ሰላም ጤና አስጥልኝ የኢካዲፍ የሴቶች ቀን ፕሮግራም ታዳሚዎች እንግዲህ ለዚህ ፕሮግራም የሚሆን ሴቶችን የሚመለከት አጠር ያሉ ግጥሞች አግኝቻለሁና እነሱን ለማንበብ ነው እንግዲህ ያለውን የሰጠ ምን ነው የሚባለው ነበር ሰጠ ነው የሚባለውና ግጥሜን ከዚህ እንደሚከተለው አቀርባለሁ የመጀመሪያው ግጥም ሰላም በሏት የሚል ግጥም ስለሆን ያለም ዘውድ ይታይ ፍቅሬን አፈቀው ከሚለው የግጥም መድብል የተወሰደ ነው ለናቱ የጻፈው ነው ሰላም በሏት ባለውለታዬ የጥንት የጧቷ ካለም ጋር የማውቃት ውቢቱ ድንቅቷ አላውራው ችዬ አልዘልቀው ዘርዝሬ የእሷን መልካም ሥራ የእሷን ድንቅ ፍሬ ብቻ እንጃ እኔ እንጃ ብችለው ልሞክር ባልችለው ሚቅር ከወዴ ከሚቀር የእሷ መልካም ፍቅር በእግሬ መሄድ ስችል በጀርባዋ አዝላኝ በልቧ ደብቃ በአንጀቷ ቋጥራኝ እሷ እየተራበች እኔ ላጎረሰች ለድንቅናትዬ ሰላም በሉልኝ ግን እንዴት ናት እንደምን ናት እናቴ ደህና ናት ወሬ እንኳን እንዳልሰማ ከእናንተ ጠይቄ የጫለሁም ብዙ ከሚያውቀኝ ርቄ የማይታየዋን ናፍቆቷን ሰንቄ ምንም ብኖር ከሩቅ ወሬዋን ባልሰማ ሁሌም ትኖራለች ልቤ ላይ ከተማ እንደምን ናት እናትዬ እንዴት ናት እስኪ ሰላም በሏት ሁኑልኝ እንደኔ ከፊቷ ቀርባችሁ እኔን ምሰሉና የእሷ ማይን ያያችሁ እኔ ግን አፍራለሁ አልሄድም ከፊቷ ባይታዘበኝ የሚወላድ አንጀቷ ምን ከፍለዋለሁ ላሳደገኝ ጡቷ ሰላም በሏትማን ሰላምታ አቅርቡልኝ ጡቷንም ባጠቡ እኔን ምሰሉልኝ ሁለተኛው ግጥም ደግሞ አዛያዋ ታዛያዋ ይላል መሳይ ዘክላርክስተን የሚባል ገጣሚ ነው የገጠመው እና ያው በልጅነታችን ታናናሾቻችን እናዝላለን አገር ቤትና ገና ልጅነቷን ሳትጨርስ ማዘል ለጀመረችው የተገጠመ ግጥም ነው አዛያዋ ታዛያዋ መታዘል ሳትጠግብ አዘላን ጀምራ ማባበል ሳትጠግብ ማባበል ጀምራ በማይችለው ጫንቋ ላንቀልባው አድራ ባልፈታ እንደበቷ እሹሩሩ ብላ ሚሚ ሚሚ ሆና ሚጡን ልታኮራ እዝሏን ሳጨርስ ተነሳች ላዘላ ይህ የመጨረሻው ግጥም ይሆናል እናት አለም ይላል መኮንን ጉርሙ ከአትላንታ ገጠመ ነው ስለ እናት ነው መታሰቢያነቱ ለኢትዮጵያ እናቶች ሁሉ ይላል ብዙ ገጣሚያን ግጥም ገጠሙልሽ ብዙ ድምጻውያን አቀነቀኑልሽ ስለ ጥሩነትሽ ቅኔ ተቀኙልሽ ህብረ ቃል አድርገው ሰምና ወርቅ ሰሩልሽ እንደ ደግነትሽ
ላንቺ ሄሲያንስሽ የመልካምነት ህብር መግለጫ በሁሉም ዘንድ ተወዳጅ ባብላጫ አንቺ ኮነሽ ማማ አንቺ ኮነሽ ማናት ዓለም እንኳን ሚደርስብሽ ሚመጥንሽ የለም መልካም ሰኞ ሴቶቻችን በርቱን በርታ የሳምንት ሰው ይበለን አመሰግናለሁ ስለአዳመጣችሁኝ